ቅዱሳን እንግዲህ ባለፈው ጊዜ ጀመርነው ክርስቲያን ነኝ የሚል ሁሉ ክርስቲያን ነው ወይ የሚለውን ጥያቄያችንን በማብራራት በዛ ላይ በማተኮር የምንቀጥል ይሆናል። እንግዲህ ይሄንን ጥያቄ ስናነሳ መታሰብ ያለበት በዋናነት ክርስቲያን የሆነውን ክርስቲያን ካልሆነው የመለየት ስልጣንም ወይም ደግሞ አሰራርም እንደተቀበለ ሰው ሁሉም ክርስቲያን እንዲያስብ ለማድረግ አይደለም። ምክንያቱም ሁሉ ጊዜ ሰው ልብ የሚመዘን እና ሰውን የሚያጸድቅ እግዚአብሔር እንደሆነ እናቃለን። ይሄ በእግዚአብሔር የመጥራቱና ለርሱ የመሆኑ የሆኑትን በማወቅ እውነት ላይ የተመሰረተ እንደሆነ የእግዚአብሔር ቃል ይነግረናል። ጳውሎስም ስለዚህ ነገር ከነገረን አንዱ ጌታ ለርሱ የሆኑትን ያውቃል ብሎ በሱ የተጠሩትን ደግሞም የተለወጡትን ደግሞም በዚህ ህይወትም በሚመጣውም ህይወት የሱ ተስፈኞችን እግዚአብሔር እንደሚያውቀው እኛ ይህንን እናውቃለን ማለት አይደለም። ነገር ግን ከእኛ ልቡና በላይ በተገለጠው በእግዚአብሔር ቃል ውስጥ ራሳችንን እንድንመረምር በእርግጥ እውነተኞች ነን ወይ የሚለውን እንድንለካ መጽሐፍ ቅዱስ ይመክረናል። እና እነዚህ የእውነተኛ ክርስቲያን ማረጋገጫዎቹ የትኞቹ ናቸው የሚለውን ጥያቄ ለዚህም ነው ያነሳ ነው ማለት ነው። አሉ ወይም የሉም የሚለውን ጥያቄ ከዚህ ጥያቄ ጋር ጎን ለጎን ያነሳ ነው። እውነተኛ ክርስቲያን በምን ይለካል የሚል ነው። እውነተኛን ክርስቲያን እንዴት እንወቅ? ለዛ የተወሰኑ መስፈሪያዎችን አስቀምጠናል፣ መጽሐፍ ቅዱሳዊ የሆኑ ማለት ነው። እነዚህ መስፈሪያዎችን እንደገና በድጋሚ የምናይ ሳይሆን ተጨማሪ የሆኑ መለኪያዎችን ከወንድማችን ጋር በጋራ ማየት እንጀምራለን። ይህንንም ለሱ እድል በመስጠት እቀጥላለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ በጣም ወሳኝ ትምህርት ነው እየተመለከተን ያለ ነው። በመጽሐፍ ቅዱሳችን ላይ ራስን ስለመመርመር እንዲሁ ደግሞ ሌሎችንም ስለመመርመር በተደጋጋሚ ማሳሰቢያ ተሰጥቷል። እሱ ብቻም ሳይሆን ደግሞ እግዚአብሔር ሁሉን እንደሚመረምርም ተጽፏል። እግዚአብሔር ይመረምራል። ትክክለኛውና እውነተኛው ፈራጅ እሱ ነው። ከእሱም በታች ደግሞ ራሳችንን ሁልጊዜ እንድንመረምር፣ ሌሎችንም አብረውን ያሉትን ደግሞ እንድንፈትሽ የእግዚአብሔር ቃል በቃሉ ያዘናል እና በተለይ ደግሞ በትልቁ ርዕሰ ጉዳይ ላይ ማን ነው እውነተኛ ክርስቲያን፣ ማን ነው ያልሆነውስ በሚለው ላይ ደግሞ ከሁሉ በላይ እውነተኛውን ፍተሻ ማድረግ እንዳለብን እና ይሄ ደግሞ ከመቼውም ጊዜ በላይ የጊዜውም ሀሳብ እንደሆነ ሁላችሁ የምትረዱ ይመስለኛል። ባለፈው ሶስት የእውነተኛ ክርስቲያን መለያዎችን ለመመልከት ሞክረናል። ጥልቀት ውስጥ እነዛ ውስጥ ገብቼ አልናገርም። ነገር ግን እንዲሁ ለመናገር ያህል በመጀመሪያ የእግዚአብሔርን ቃል መውደድ የአንድ እውነተኛ ክርስቲያን መለኪያ እንደሆነ አይተናል። ወንድሞችን መውደድ እንዲሁም ደግሞ የእውነተኛ ክርስቲያን መለኪያ መሆኑን ተመልክተናል። ከዛም አልፎ በቃሉ ምክንያት ወይም በእምነት ምክንያት ለሚመጣው መከራ የምንሰጠው ምላሽ ወይ ደግሞ በመከራ መጽናታችንም በመከራ መታገሳችንም የእውነተኛ ክርስቲያን መለኪያ እንደሆነ ተመልክተናል። በአራተኛ ደረጃ የምንመለከተው ኃጢአትን የመጥላትን መለኪያ ነው። አንድ ክርስቲያን እውነተኛ ክርስቲያን መሆኑ የሚታወቅበት አንዱ መለኪያ አዲስ ተፈጥሮ ወይም አዲስ ባህሪ እንዳለው የሚያሳየው ኃጢአትን በመቃወም ኃጢአትን በመጥላትና በመጸየፍ ነው። አንድ ሰው በፊት ከነበረው አኗኗር የሞት ያህል ተለይቶ ወደ አዲሱ ዓለም ከገባ በኋላ እንደ ቀድሞ ሊኖር አይችልም። ዮሐንስ በተለይ በመልእክቱ ላይ እንደጻፈልን አንደኛ ዮሐንስ ምዕራፍ 3 ላይ ማንም ራሱንም ሆነ ሌላውን እንዳያታልል በዚህ ነገር ላይ ይነግረናል። ምክንያቱም ኃጢአትን የሚወድ ኃጢአትን የሚለማመድ ሰው ከጌታ ሊሆን እንደማይችል፣ እውነተኛ ክርስቲያን ሊሆን እንደማይችል፣ እንዲያውም የዲያብሎስ ተከታይ እንደሆነ አስረግጦ ይናገራል። ምክንያቱም አዲሱ ተፈጥሮ በውስጣችን የተተከለው የክርስትናው ዘር ኃጢአትን ለመለማመድ ኃጢአትን በቋሚነት ለማድረግ የማያስችል ስለሆነ ኃጢአትን መጥላት የእውነተኛ ክርስቲያን ተፈጥሮ እንደሆነ መጽሐፍ ቅዱስ ይናገራል ማለት ነው። ጳውሎስ ሲናገር ለምሳሌ በገላትያ ምዕራፍ 6 ላይ ቁጥር 14 ላይ መስቀሉን የገለጠው እንደዚህ በሚል ቃል ነበር፣
ዓለም ለኔ ተሰቀለበት እኔም ለዓለም የተሰቀልኩበት የጌታችን የኢየሱስ ክርስቶስ መስቀል ብሎ የሚጠራው ምን ማለት ነው? ጳውሎስ ለዓለም እኔ ለክ የሞትኩ ያህል ተለይቻለሁ፣ ዓለምም ለኔ የሞተች ያህል ሆና ትታየኛለች። ስለዚህ ወደ ዓለም አልሳብም፣ ዓለምም ወደ እኔም አትመጣም። መስቀሉ በመካከላችን ልዩነትን አድርጓል። በመካከላችን በእኔና በዓለም መካከል ወይም በእውነተኛ አማኝና በዓለም መካከል የክርስቶስ መስቀል ትልቅ የሆነ ገደል እንደፈጠረና ግንኙነት እንዳቋረጠ መጽሐፍ ቅዱስ ይናገራል። ስለዚህ ኃጢአትን መጥላት አንደኛው የእውነተኛ የተለወጠ እውነተኛ የሆነ ክርስቲያን መለያ ነው። ከዚህ ቀጥሎ ደግሞ በአምስተኛ ደረጃ የምናነሳው ከዚሁ ጋር ተያይዞ ጽድቅን የመውደድ መገለጫ ነው። ጽድቅ የእግዚአብሔር ባህሪ ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ጻድቅ ነው፣ ጽድቅንም ይወዳል ይላል። እና እግዚአብሔርን መውደዳችን ቃሉን መውደዳችን የሚገለጥበት አንደኛው ሌላው መለኪያ ደግሞ ጽድቅን መውደዳችን ነው። ጽድቅ ማለት ሰዎች በተለምዶ አጠራራቸው ወይ ደግሞ በማህበረሰባዊ አተያያቸው ትክክለኛ ያሏቸው ነገሮች ሳይሆኑ በእግዚአብሔር ቃል መነጽር በእግዚአብሔር ቃል መለኪያ ጽድቅ የተባሉ እግዚአብሔርን ደስ የሚያሰኙ እሱ የሚከብርባቸውን ስራዎች መስራት ማለት ነው ጽድቅ ማለት። እነዚህ ነገሮች አንድ እውነተኛ ክርስቲያን ይለማመዳቸዋል። ተፈጥሮዎቹ ናቸው፣ ባህሪዎቹ ናቸው፣ እንደዛ ያደርጋል። ለዚህ ነው በቲቶ ምዕራፍ 2 ላይ ከቁጥር 11 እስከ 14 ስንመለከት ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይልና ይህም ጸጋ አንደኛ ኃጢአተኝነትና ዓለማዊ ምኞትን እንድንክድ ያደርገናል ይላል። በሌላ አነጋገር ቀደም ሶስተኛ ነጥባችን ላይ እንዳነሳ ነው ኃጢአት እንድንጠላ ሲያደርገን፣ ከዛም አልፎ ደግሞ እግዚአብሔርን ለመምሰል በጽድቅና በቅድስና በአሁኑ ዘመን እንድንኖር ያስተምረናል ይላል። ቀጥሎም ደግሞ ሲናገር ጌታም ገንዘቡ የሚሆነውን ፈቃዱን ለማድረግ የሚቀናውን ሕዝብ ለመዋጀት እንደሞተ ይናገራል። ስለዚህ ጌታን ፈቃድ ለማድረግ እሱን ደስ ለማሰኘት የጽድቅ ሕይወትን ለመለማመድ አንድ እውነተኛ ክርስቲያን ይጠማል ማለት ነው። በተራራው ስብከቱ ጌታ እንደተናገረው ጽድቅን የሚራቡና የሚጠሙ ብፁዓን ናቸው እንዳለ ጽድቅን የሚጠማ ለማድረግም የሚቀና ሕዝብ ይሆናል ማለት ነው እውነተኛ ክርስቲያን። ይሄ እንግዲህ በአምስተኛ ደረጃ የምናነሳው ነጥብ ነው። ከዛም አልፈን ደግሞ የምንመለከታቸው ለተጨማሪ ነጥቦች አሉ። ቶሎ ቶሎ ብዬ እነሱ ነጥቦች ለማሳየት እሞክራለሁኝ። በስድስተኛ ደረጃ የምናነሳው በእውነተኛ ትምህርት የሚጸና ነው እውነተኛ ክርስቲያን። እዚህ ላይ በተለይ በጣም አስረግጠን መናገር አለብን። ክርስትና ንጹህ ዶክትሪን፣ ንጹህ ትምህርት፣ ንጹህ አስተምሮ ያለው እምነት ነው። እንደፈለግ ነው እንደ ሰው ልማድ አይደለም የምናስተምረው የምንማረው። በተለይ ጳውሎስ የመጋቢያን መልእክቶች ተብሎ በሚታወቁት በቲቶና በጢሞቴዎስ መልእክቱ ላይ በጣም አጽንኦት ተሰጥቶ ያስተማረበት ትልቁ ነገር ለአስተምሮ ጤንነት ጉዳይ ነው። ለቲቶ ሲናገረው በሃይማኖት ጤነኞች እንዲሆኑ በብርቱ ውቀሳቸው በሚል ቃል ያዘዋል። ጢሞቴዎስንም በተለይ ምዕራፍ 6 ላይ ከቁጥር 3 ጀምሮ እስከ ቁጥር 5 ድረስ እንመለከት በእውነተኛ ትምህርት መጽናት የእውነተኛ ክርስትና አንዱና ትልቁ መለኪያ እንደሆነ ይናገራል። ሐሰተኛ ትምህርትን መውደድ፣ ሐሰተኛ አስተምሮን መከተል ደግሞ በተቃራኒው የእውነተኛ ክርስቲያን ያለመሆን መገለጫ እንደሆነ እዛ ቦታ ላይ በግልጽ ይናገራል። ስለዚህ የዶክትሪን ንጽህና፣ የአስተምሮ ጤንነት እውነተኛ ክርስቲያኖች የሚለኩበት አንዱ መስፈርት እንደሆነ መመልከት መቻል ያስፈልጋል። ለዚህ ነው ክርስቲያኖች ህብረት ስናደርግ በእምነት ንጹህ ከሆኑት ጋር፣ በአስተምሮ ጤነኛ ከሆኑት ጋር ብቻ ማድረግ ያለብን። ሲመስለኝ ከዚህ ጎን ለጎን እውነተኛ ዳግም ልደትንም ይህንን የሚያካትት ይመስለኛል። እውነተኛ ዳግም ልደት ውስጥ ከሚከሰቱ መገለጫዎች ወይም ደግሞ ክርስቲያኖች ወደ ዳግም ልደት እንዲመጡ በእግዚአብሔር መጠራትን ሲያገኙ በሐዋርያ ሥራ ምዕራፍ 2 ላይ እንደምንመለከተው የመጀመሪያዎቹ ክርስቲያኖች በሐዋርያት ትምህርት የጸኑ ነበር። በሐዋርያት ትምህርት ነበረ ምንጫቸው፣ ጤናማው ትምህርት ነበረ እና እንጂ ወደ ምልክቶች፣ ወደ ድንቆች፣ ወደዛ የመሳብ ስነ ልቦና አልነበራቸውም። እንደውም እንደዚህ አይነት ስነ ልቦና ያላቸውን ሰዎች ጌታ በሐዋርያቱ ወንጌላት ላይ እንዴት እንደገሰጻቸው እናውቃለን። አመንዝራ ትውልድ፣ ክፉ ትውልድ በሚል ገለጻቸው። ስለዚህ እውነተኛ ሰዎች ትምህርትን ከመውደድም ባሻገር እውነተኛውን ትምህርት የመውደድ
ዝንባሌ ለናይባቸው ግድ ነው ማለት ነው። ኦኬ እና አሁንተኛ አስተምህሮ የሚባለው ብዙ ጊዜ አቃቤ እምነቶች የሚጨነቁበት ረሰ ጉዳይ ይመስለናል። ነገር ግን አይደለም። ሁላችንም በአንድ በኩል አቃቤ እምነት እንደሆነና መርሳት የለብንም። ምክንያቱም ይሁዳ ላይ ቁጥር 3 እንደተጻፈው ለቅዱሳን አንድ ጊዜ ፈጽሞ ስለሰጠ ኃይማኖት ወይም እምነት እንድንጋደል የተጻፈው ለሁላችንም ነው። አማኝ ለሆነን ሁሉ ወንተኛውን ትምርት የመጠበቅ ከስተት የመጠበቅ ዘብ የመቆም ግዴታ እንዳለብን መጽሐፍ ቅዱስ ይናገራል። ስለዚህ አስተምሮ ጤንነት ማለት የወንተኛ ክርስትና መገለጫ ትልቁ ነጥብ እንደሆነ መመልከት መቻል ያስፈልገናል። ከዚህም አልፎ አንድ ክርስቲያን ብቻ ሳይሆን አንዲት ቤተክርስቲያንም ጭምር ምትለካበትም ጭምር ነው። ወንተኛ ትምርት ማታስተምር ቤተክርስቲያን ወንተኛ ቤተክርስቲያን ነች ብሎ መጠራትም አንችልም። ስብከት ስለምታካሄድ መርሃ ግብሮችን ስለምታደርግ ብቻ ቤተክርስቲያን ነኝ ስለምትል ብቻ ቤተክርስቲያን ነች አንላትም። ወንተኛ አስተምሮ ምሰጥ መሆኗ በእውነተኛ የቃሉ መስመር ላይ መቆሟ መረጋገጥ መቻል ያስፈልጋል። ለአንድ ክርስቲያን ብቻ ሳይሆን እንደ ኮሚኒቲም ለማህበረሰቡ በአጠቃላይም ለአንድ ቤተክርስቲያንም ጭምር መለኪያ ተደርጎ መቀመጥ ያለበት ነገር ነው እውነተኛ አስተምሮ። ስለዚህ በጣም አጽንኦት መስጠትና ማስመር ያስፈልጋል እርሱ ነጥብ ላይ። በመጨረሻ ሰባተኛ የምናየው ደግሞ እስከ መጨረሻ መጽናት ነው የእውነተኛ ክርስትና መለኪያ። እውነተኛ ክርስቲያን ማን ነው ሲባል እስከ መጨረሻው ጸንቶ የሚቆየው ማለት ነው። ቀደም ያልናቸው ነጥቦች ሰዎች በተወሰነ ደረጃ እስከ ተወሰነ ጊዜ ድረስም ሊያደርጓቸው ይችሉ ይሆናል። ለዚህም ነው አንዳንድ ጊዜ አሳሳች ነገር በመድል ላይ ያለ። እስከ ተወሰነ ደረጃ ድረስ ሰዎች እውነተኛ መስለው ሊዘልቁ ይችላሉ። ቃሉን የሚወዱ ሊመስሉ ይችላሉ። ወንድሞችን የሚወዱ ሊመስሉ ይችላሉ። መከራን የሚታገሱ ሊመስሉ ይችላሉ። እስከ ተወሰነ ደረጃ ድረስ ኃጢአትን የሚጠሉና ጽድቅን የሚወዱም ሊያስመስሉ ይችላሉ። በእውነተኛ ትምህርት ውስጥም ሊገኙ ይችላሉ እስከ ተወሰነ ደረጃ ድረስ። ጥያቄው ግን ይሄንን የሚያደርጉት እስከ መቼ ነው የሚለው ነው። መጽሐፍ ቅዱስ ሲናገር እስከ መጨረሻው የሚጸና እርሱ ይድናል ተብሎ እንደተጻፈ በማቴዎስ 24 ላይ ጌታ እንደተናገረው እስከ መጨረሻው መጽናት ትልቁና ቆላሴስ ላይም ጳውሎስ በምዕራፍ 1 ቁጥር 23 ላይ እስከ መጨረሻው ጸንቶ መቆየት እንደሆነ የትክክለኛው መገለጫ ቁጥር 13 ላይ ቆላሴስ 1 13 ላይ እስከ መጨረሻው ጸንቶ መቆየት ለእውነተኛው ክርስትና እውነተኛ ክርስቲያን ለመሆን አንድን ሰው መስፈርት እንደሆነ ያሳያል ማለት ነው። ጌታ እስኪመጣ ድረስ ወይ ደግሞ ያ ሰው የምድር ሩጫውና የምድር ቆይታውን አጠናቆ እስኪሄድ ድረስ በዛው እምነት የመጽናት ነገር፣ በዛው የክርስትና መገለጦች ውስጥ የመጽናቱ ነገር የአንድ እውነተኛ ክርስቲያን መለኪያ ነው። ዮሐንስም ሲናገር ከኛ ወገን አልነበሩም፣ ከኛ ወገን ቢሆኑ ኖሮ ከኛ ጋር ጸንተው በቆዩ ነበር። እስከ ተወሰነ ደረጃ ከኛ ጋር ተራምደዋል። ነገር ግን ከኛ ወገን አለመሆናቸው የታወቅ ዘንድ ወጡ ያላቸው ሰዎችን እናገኛለን። እና አንዳንድ ጊዜ መጽሐፍ ቅዱስም እንደምናውቀው እነ ዴማስን መጥቀስ እንችላለን። የጳውሎስ ወዳጅ ከጳውሎስ ጋር አብሮ የሚያገለግል ተደርጎ ተጠቅሷል በቃሉ ውስጥ። ነገር ግን ይህን አለመወዶ ደግሞ ሰቶ እንደሄደ ደግሞ እንመለከታለን። ስለዚህ እስከ መጨረሻው አለመጽናት የእውነተኛ ክርስቲያን ያልሆኑ ሰዎች መገለጫ ነው። በተቃራኒ እውነተኛ ክርስቲያኖች ደግሞ እስከ መጨረሻው ጸንተው ይቆያሉ ብለን መናገር እንችላለን ማለት ነው። ኦኬ ታዲያ እግዚአብሔር ሐሰተኛ ክርስቲያኖች ቤተክርስቲያን ውስጥ ወይም ደግሞ በእውነተኛ ክርስቲያኖች መካከል እንዲገኙ የፈቀደበት ምክንያት ይኖር ይሆን? ወይም ደግሞ ለምንድን ነው ሐሰተኛ ክርስቲያኖች በእውነተኛ ክርስቲያኖች መካከል በስተውና ተስፋፍተው የምናይበት ሁኔታ ያለው በአሁን ሰዓት? አዎ በጣም አስፈላጊ ጥያቄ ነው። ምናልባትም የብዙ ሰዎችም ራስ ምታትም የሆነው ጥያቄ ይሄ ነው። ሰው ክርስቲያን ነኝ ካለ ክርስቲያን ነው ለምን ብሎ ያታላል ሊሉ ይችላሉ ሰዎች። በምን ምክንያት ነው እውነተኛ ያልሆነ ሰው እውነተኛ ክርስቲያን ነኝ ብሎ ራሱን በአማኞች መካከል የሚደባልቀው? በእርግጥም ሊመለስ የሚገባው ጥያቄ ነው ብዬ አስባለሁ። ምክንያቶቹ ግን አንድ ብቻ አይደሉም። አንድ ምክንያት ብቻ አይደለም ለዚህ ጥያቄ መልሱ። አንድ አራት ነጥቦችን በዚህ ውስጥ ብንመለከት ፈልጋለሁኝ። የመጀመሪያው ነገር ራሳቸውን የሚያስቱ ሰይጣንም የሚያስታቸው ሰዎች መኖራቸው እውነተኛ እንደሆኑ ይመስላቸዋል። እነዚህ ሰዎች ራሳቸውን አታለዋል። ስለዚህ ሌላውን ሰው ያታለሉ አይደለም። አንድ ሰው ራሱን ካታለለ ሌላውን ሰው ለማታለል አቅም አይኖረውም። ራሳቸውን አታለው እውነተኛ የሆኑ መስሏቸዋል። የዳኑ ክርስቲያኖች አድርገው ራሳቸውን ይቆጥራሉ። ነገር ግን
መጽሐፍ እንደሚናገረው አሳች የተባለው የዚህ ዓለም ገዢ አስተዋቸዋል ባልተገባ መንገድ ላይ ቆመው ነገር ግን የተገባ ነገር እንደሚያረጉና ትክክለኛ ቦታ ላይ እንዳሉ ሊመስላቸው ይችላል። እንደምናቀው መንገድም እንኳን ሲስት አንድ ሰው በትክክለኛ ጎዳና ላይ ያለው ሊመስል ይችላል። ወደ ትክክለኛ ቦታ ይሄደ ሊመስለው ይችላል ራሱ። መጽሐፍ ቅዱስ ሲናገር በምሳሌ ምዕራፍ 11 ላይ ለሰው ቅን የምትመስል መንገድ አለች ፍጻሜዋ ግን የሞት ነው ይላል። ምን ማለት ነው? ሰው መስሎት ይሆነኛል ብሎ ነው እዛ ውስጥ የገባው። ክርስቲያኖች እንደሆኑ ይመስላቸዋል፣ በትክክልም እንደዛ እንደሆኑ ይቆጥራሉ። ዋጋ የመክፈልም ችግር ላይኖርባቸው ይችላል እነዚህ ሰዎች። ምናልባትም እውነተኛ ከሆኑት ያልተናነሰ የገንዘብም የጉልበትም የብዙ ነገርም ዋጋ ሊከፍሉ ይችላሉ እነዚህ ሰዎች። ነገር ግን ተታለዋል፣ መስመር ስተዋል፣ ትክክለኛ በሆነ ጎዳና ላይ አልቆሙም። ጳውሎስ በስጋ ወገኖች የሆኑትን አይሁድ የገለጻቸው በዚህ መንገድ ነበር። ለእግዚአብሔር እንደሚቀኑ እመሰክርላቸዋለሁ፣ ነገር ግን ቅናታቸው ከእውቀት አይደለም፣ በእውቀት አይደለም፣ ትክክለኛው ጎዳና ላይ ሆነው አይደለም የሚቀኑት፣ ግን ይቀናሉ ብሎ ተናገረ እና ቅናት የሚያሳዩ ፈሪሃ እግዚአብሔርም ያላቸው የሚመስል ነገር ግን እውነተኛ ያልሆነ የሳቱ ሰይጣን ያሳታቸው በጣም ብዙዎች አሉ። ይሄ የመጀመሪያው። ሁለተኛው ደግሞ ሆን ብሎ ለተንኮል ጥላት ያስገባቸው ርግቡ እንዳሉ ራሳቸውም እያወቁት አሳቾች ምንላቸው በመጽሐፍ ቅዱስ እንደዚህ አይነት ሰዎች ደግሞ አሉ። እንደምናውቀው በየትኛውም ዓለም ላይ አንድን ቡድን በተለያየ ምክንያት ለማዳከም ለመሰለል ወይ ደግሞ የተለያየ ጥቅም ለማግኘት ሰርገው የሚገቡ እንዳሉ እናውቃለን። ይሄ በፖለቲካ ውስጥ ዓለም የታወቀ ነው፣ በወታደራዊ ነገር ውስጥ የታወቀ ነው፣ በብዙ ነገሮች ውስጥ ይታወቃል። እንደዚህ ሰዎች የሰይጣንን ተልእኮ ይዘው የሚገቡ ናቸው። በዘሪው ምሳሌ ለጌታ አንተ ንጹህ ስንዴ ዘርተህ አልነበረም ወይ? እንክርዳዱ ታዲያ ከየት ተገኘ ሲባል ምንድን ያለው? ጠላት ይህን አደረገ። ጠላት ነው ፕላንት ያደረገው፣ ጠላት ነው የተከለው። እንደሚለው ሁሉ ሰይጣን አሾልኮ ያስገባቸው አሉ። ይሁዳ መልእክት ላይ ቁጥር 4 ላይ ሾልከው የገቡ ለዚህ ፍርድ የተጻፉ የአምላካችንን ጸጋ በሴሰኝነት የሚለውጡ አሉ ብሎ መጽሐፍ ቅዱስ ይናገራል። እነዚህ ሰዎች ራሳቸውን ያውቁታል፣ ነገር ግን አታላይ ናቸው። የበግ ለምድ ለብሰው የሚመጡ ናቸው። ድራማ እንደሚሰሩ ወይ ደግሞ እንደሚያጨበረብሩ ያውቃሉ። እውነተኛ እንዲመስሉ ሰይጣን ለምሳሌ የብርሃን መልአክ እንዲመስል ራሱን ይለውጣል። አገልጋዮቹም የጽድቅ አገልጋዮች እንዲመስሉ ራሳቸውን ይለውጣል። ይህም አዲስ ነገር አይደለም፣ ድንቅም ነገር አይደለም ብሎ ጳውሎስ በቆሮንቶስ መልእክቱ ላይ ተናግሯል። ስለዚህ እነዚህ አሳሳች የሆኑ ሰዎች እንደሆኑ የምንመለከተው ማለት ነው። በማሳሳት የገቡ አሉ። በሶስተኛ ደረጃ ደግሞ የምንመለከታቸው ክርስትና ምድራዊ ነገር መስሏቸው ጥቂት ነገር በማየት ዋናው የክርስትና ስዕል ሳይገባቸው ትክክለኛውን የክርስትና መረዳት ሳይዙ የገቡ ሰዎች አሉ። ለእንጀራ